በኢትዮጵያ ቤተክርስቲያን አቡነ መርቆሬዎስ ስንተኛ ፓትርያርክ ናቸው? ሶስተኛ። ስንተኛ ናቸው? አራተኛ። አቡነ ጳውሎስ ራሳቸው ስንተኛ ነው የሚሉ? አምስተኛ። ስለዚህ አሁን የኛ ጥያቄ ምንድነው? አራተኛው ምን ሆኖ ነው አባ ጳውሎስ እሷ አምስተኛው ነው የተቀመጡ? በጣም ቀላል ጥያቄ ያደመጣችሁ ነው? አራተኛው ምን ሆኖ ነው? ይሁን ይገልሙት ታምም ያለው ብለው ስለለቀቁ አንድ ፓትርያርክ ታምም ያለው ቢል እንኳን እስኪድን ይጠብቁት ይላል እንጂ ህገ ቤተክርስቲያን ሻሩትና ሌላ ሹም አይል። ደግሞ የሳቸው በሽታ ምን ነበር? በሽታቸው የታከሙት ሆስፒታል የት ነው? ያከማቸው ዶክተር ማን ነበር? መልስ የለውም። ይሄ ግን ትክክለኛው መልስ በሽታቸው ኢህአዴግ ያደመጣችሁ ነው። በሽታቸው ፖለቲካል፣ የኢህአዴግ ፖለቲካል የሳቸው በሽታ ሌላ ምንም የለም። ይሄን ማወቅ አለብን። ስለዚህ አቡነ መርቆሬዎስ ማይለጃቸውን እየጨረሱ እያረጁ አቡነ ጳውሎስም እየሄዱ ነው። ወገኖች ግን ለተተኪው ትውልድ ጠንካራ ቤተ ክርስቲያን ትተን እንድንሄድ ልክ ሰሞኑን ሙባረክን የግብፅ ህዝብ በግድ ውረድ ብሎ እንዳወረደ ሁሉ ፓትርያርኩም ሳዳት ከሙባረክ በፊት የነበረው የግብፅ መሪ የኦርቶዶክስን ፓትርያርክ አባሽ መዳናውን ያሉትን አያስፈልጉም ሌላ አባገሌን መሾም አለብኝ ብሎ አውርዶ አሽቀንጥሯቸው አስራቸው ነበር። ህዝቡ ግን የግብፅ ክርስቲያኖች በውስጥም በውጭም ያሉት አንድ ሆኑና በምንም አይነት ፓትርያርክ በህይወት እያለ ፓትርያርክ አይሾምም ብለው እምቢ አሉ። ዘር ሳይበግራቸው፣ ክፍለ ሀገር ሳይበግራቸው፣ ይሄ ዝም ብሎ የማይረባባው ነገር በሽታው ሳይበግራቸው አንድ ሆነው አባት በህይወት እያለ አባት አይሾምም ይላል ዓለም አቀፍ ወጋችን አሉ። ጠንክረው ሲጸልዩ ሲሟገቱ ሲጸልዩ ሲያለቅሱ አንዋር ሳዳት በራሱ ክቡር ዘበኞች በጥይት ተደብድቦ እንደምታወቅ ሞተ። ከሙባረክ በፊት የነበረ እሱ ሲሞት ሙባረክ ተሾመ። ያሁኑ ሙባረክ ሲሾም አባ ሽኖዳን ከተሰደዱበት ከመንበራቸው አስቀመጠ። ማለት መልሳቸው የግብፅ ቤተክርስቲያን ይኸው ጠንካራ ቤተክርስቲያን በሀገሮችም በውስጥም ጠንካራ ቤተክርስቲያን የሆነችው የጠነከረ ህግ ስላላቸው ነው። እኛም ለወደፊቱ ወገኖች የምንጥረው የምንጮኸው መርቆሬዎስን ለመመለስ አይደለም፣ ወይም ደግሞ ጳውሎስን ለመውረድ አይደለም። ጉልበትም የለንም ወገኖች፣ ግን ለወደፊቱ ጠንካራ ቤተክርስቲያን እንድትኖረን ነው። እድሉን እግዚአብሔር ሰጥቶናል። የዲሞክራሲ ሀገሮችም እንደ ልባችን የምንጮኸበትን ሚዲያው አለን፣ ቴሌቪዥኑ አለን፣ ሬዲዮ አለን፣ ኢንተርኔቱ አለን፣ ጽሁፉ አለን። ዛሬ ሚዲያው ዓለም አንድ ናት። ጠንክረን ጠንካራ ቤተ ክርስቲያን እንድናስተላልፍ ነው። አንዳንድ ሞኞች ደግሞ ምን ይላሉ? ሲኖዶስ አይሰደድም፣ ሲኖዶስ አይሰደድም። ጌታ እንኳን ተሰዶ የለም እንዴ? የመጀመሪያው ሲኖዶስ ከኢየሩሳሌም ፓትርያርኩ ቅዱስ ጴጥሮስ የሚመራው አልተሰደድም ወይ? አልተሰደድም ወይ? ስለዚህ ይሄ የናጅሬ ፖለቲካ ማደንዘዣ ነው። አንድ ወይ ሁለተኛ ምትወራ አንዲት የማጭበርበሪያ ወሬ አለች። መንበረ ተክለ ሃይማኖት አይሰደድም ይሏቸዋል። ተጠንቀቁ። አንደኛ መንበረ ተክለ ሃይማኖት ጻድቁ አቡነ ተክለ ሃይማኖት በኢትዮጵያ የነበሩት በስንተኛው መቶ ክፍለ ዘመን ነው? ነገር ሁሉ በ12ኛው በሉ፣ በ13ኛው በሉ፣ ግድ የለም። ለማንኛውም 1000 ዓመት ሙሉ ከአንድ ሺ 100-200 ዓመት በላይ የኢትዮጵያ ቤተ ክርስቲያን ኢትዮጵያ መንበር ነበራት። ነው ነው መንበረ ተክለ ሃይማኖት በ12ኛው ንበለው የነበረው። ከመንበረ ተክለ ሃይማኖት በፊት የኢትዮጵያ ቤተ ክርስቲያን መንበር ነበራት። የመጀመሪያው መንበር የማን መንበር ይባላል? ንገሩኝ እስኪ። የማን መንበር ነው? አይወይኔ የአቡነ ሰላማ የመጀመሪያው ጳጳስ ከግብፅ ተሹሞ የመጡት አቡነ ሰላማ ከሳቴ ብርሃን የሚባሉት ናቸው። በአብርሃ ጽባ ጊዜ ከሳቸው በኋላ ቀጠለ መንበሩ እስከ ትናንትና ድረስ እስከ ዛሬ ድረስ ቀጠለ መንበሩ። ግን መንበረ ተክለ ሃይማኖት አይሰደድም ማለት
የሞኛ ሙኙን አማራ የበክብር ሀገር አንዳንዱ ለማጭበርበር የተደረገ ከመንበረ ተክለ ሃይማኖት በፊት 1800 ዓመት ሙሉ መንበር ነበር የቤተክርስቲያኗ። ያደመጣችሁ ነው። መንበሩ የተጀመረው በአቡነ ተክለ ሃይማኖት ቢሆን ኖሮ አሁን መንበረ ተክለ ሃይማኖት አይሰደድም ይላል፣ ለማጭበርበርም ቢሆን። ነገር ግን ከዚያ በፊት ከአንድ ሺህ ዓመት በላይ የነበረ መንበር ነበረ። ስለዚህ ከተባለ ምንድን ነው የሚባል ሲነግሩ፣ መንበረ ሰላማ አይሰደድም። መንበረ ሰላማ ምን በለው፣ መንበረ ተክለ ሃይማኖት ምን በለው፣ አቡነ መርቆሬዎስ ወንበር ተሸክመው አልወጡም። መንበር ማለት ማለት ነው፣ መቀመጫ ነው። መቀመጫው፣ ዙፋኑ፣ ቢሮ 4 ኪሎ ነው። ለምን ተሰደዷል? ተሰደዱ እኮ የምንለው ወንበራቸውን ተቀሙ፣ ቦታቸውን ተቀሙ። ስለዚህ ተሰደዱ። ወንበር ተሸክመው አልሄዱ። አሜሪካም ደግሞ የሚቀመጥበት ወንበር አላጡ። ወንበር እንኳን ባይኖር ለምን መሬት አይቀመጡ? የጥረስ ወንበር ነበረ እንዲ መሬት እየተቀመጠ አይደለም ወይ? ያስተማል ወይም መንበር አይሰደድም ሲባል መንበር የሚለውን ስልጣን ለማለት ከሆነ የእግዚአብሔርን ስልጣን አይሰደድም የሚለው ማን ነው? ሐዋርያት ተሰደዱ የለም? በተሰደዱበት ሁሉ ስራ ይሰራሉ። እና እንዲህ እንዲህ አይነት የማጭበርበሪያ ወሬዎች ስላሉ እንድትጠነቀቁ። አንደኛ መንበረ ተክለ ሃይማኖት አይሰደድም ሲል ሰውን እንዴት እንዳጃጃሉት። እንዲያው የአሁነ የተክለ ሃይማኖት መንበር ተሸክመው እንደታወት አሜሪካ እንደገቡ ሲኖዶስ የሚባለውን ደግሞ ቤቱን ተሸክመው አሜሪካ እንደገቡ። ሲኖዶስ ማለት በቤተ ክርስቲያን ቋንቋ ፓትርያርክ የሚመራ የጳጳሳት ጉባኤ ማለት ነው። የኢትዮጵያ ኮሚኒቲ ጉባኤ ምንድን ነው የሚባል? ዛሬ እንዲያውም እንደሰማሁት ከዚህ ፕሮግራም በኋላ ምርጫ አላሉ። ምራቱ የሚያዋጣቸው ኮሚኒቲ ወገኖች፣ ነን ፕሮፊት ኦርጋናይዜሽን፣ አንድ ህዝብ ራሱን የሚጠብቅበት ለልጆቹ የራሱን የሚያወርስበት ታላቅ ቁም ነገር ያለው ድርጅት ነው በዓለም አቀፍ ደረጃ። ኮሚኒቲያችሁን ሳትጣሉ ሳትናቆሩ ጠንክሩ። እና ከዚህ በኋላ ሰምቻለሁ ኢንፎርሜሽን እንደደረሰኝ ከሆነ ስብሰባ ላሉ ሂዱ፣ ምረጡ፣ ተመራረጡ፣ ጠንክሩ፣ ስሩ። እና ለማንኛውም የኢትዮጵያ ኮሚኒቲ ኮሚኒቲ ይባል፣ የፖለቲካ ይባል፣ የአይወማ አይወማ ነው ሲሰበሰብ፣ የመይገማ የገበሬው መይገማ ነው፣ የአይሰማ የሴቶች መይሰማ ነው። ፓትርያርክ የሚመራው የጳጳሳት ጉባኤ ደግሞ ቋንቋው ሲኖዶስ ነው የሚባል። ያደመጣችሁ ነው። ሲኖዶስ ማለት ፓትርያርክ የሚመራው የጳጳሳት ጉባኤ ነው። ባይሆን ልዩነት ምንድነው? አገር ቤት ያለው ባለጊዜ ሲኖዶስ ነው፣ ውጭ ያለው ደግሞ ስደተኛ ሲኖዶስ፣ ስደተኛ በሚለው ነው የሚለኝ እንጂ ፓትርያርክ የሚመራው የጳጳሳት ጉባኤ መርከብ ላይ ሆኖ ይሰብሰብ፣ አውሮፕላን ላይ ሆኖ ይሰብሰብ፣ ሜዳ ላይ ሆኖ ይሰብሰብ፣ ሲኖዶስ ይባላል ያ ጉባኤ። ስለዚህ ሲኖዶስ አይሰደድም የሚሉትም ሳጭበረብሯችሁ ስለማታውቁና ጠንክራችሁ ተማሩ። እኔ አጭር ነበር የተባልኩ እንደምታውቁት ነው። እኔ ነገር በጣም ይቅርታ ወደ ብፁዕ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ እንኳን ለዚህ ዕለት በሰላም አደረሰን አደረሳችሁ። እንግዲህ ብዙ መልእክት ተላልፈዋል። እኛ የምንመራው በህግ ነው፣ የምንሰራውን በህግ ነው። የሰው ልጅ በህግ ከተመራ ህግን ያዘዘውን የሚሰራ ከሆነ ግን ልዑል ክቡር ነው ማለት ነው።
እኛ ከህግ በላይ አይደለንም ከህግ በታች ነን የምንገዛው ለህግ ነው ያልኩበት ምክንያት አለ ምክንያት አይደለም ቤተክርስቲያናችን በህግ ትመራለች ያስተዳድር ቅደም ተከተላላት የሚያስተዳድሯትን ምዕመናን ቢሆኑም በቤተክርስቲያን ህግና ስርዓት ግን አለ ቤተክርስቲያን እንዴት ይመሰረታል? አንደኛ ጥያቄ ቤተክርስቲያን ቄሶች ተሰባስበው ብቻ ቤተክርስቲያን ይመሰርቱ አይችሉም ቄስ ራሱን ብቻ ከፍቶ ቤተ መቅደስ የሚቀድስ ከሆነ ከስልጣኑ ይሻላል ራሳቸውን ጳጳሳት ያደረጉ ራሳቸውን መምህራን ያደረጉ ብዙ ስላሉ ነው የምናገር ያለ ኤጲስቆጶስ ፈቃድ ወይም ያለ ጳጳስና ያለ ፓትርያርኩ ፈቃድ ቤተክርስቲያን ተሰርቶ ቢገኝ ወይም ቄሱ በድፍረት ራሱ በራሱ ባርኮ ቀድሶ ቢገባ ከስልጣኑ ይሻላል ለተመቅረሰው ለማይቀጠል ነው የከፍት መንፈሳዊ አንቀጽ 18 ላይ ብናል በደንብ ልናገኝ ይችላል የቤተክርስቲያን አመሰራረት ስንል ከጥንት ከሐዋርያት ዘመን ጀምሮ እስካለንበት ድረስ የቤተክርስቲያን ህግና ስርዓት ተጠብቆ ይኖር ነበር። ይህ የቤተክርስቲያን ህግ በእኛ በኢትዮጵያ ኦርቶዶክሳዊ ቤተክርስቲያን ብቻ ሳይሆን በምስራቅ የኦርቶዶክስ አብያተ ክርስቲያናትን ወይም ኦሪየንታል አብያተ ክርስቲያናት እንዲሁም በምዕራቡ ዓለም ቤተክርስቲያን ሲመሰረት ህግና ስርዓት አለው። እኔ የዛ አልቀበልም እኔ እዚያ አይደለሁም የሚለው አባትን የማይጠራበት ቤተ መቅደስ የአባትን የማይጠራበት ቤተ መቅደስ የእግዚአብሔር ቤተ መቅደስ አይደለም። ይሄ የፕሮቴስታንት ህግ ተከትሎ የሚጓዝ ስለሆነ ቤተ ክርስቲያናችን በዚያ አይነት አመስራት ተጓዝ። ለምሳሌ በአንተ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት ወኤጲስቆጶሳት እንዲሁ ለአዚም የሚል በቤተክርስቲያን ህግ ስርዓት አለ ወይ? ነገ የኢትዮጵያ ህዝብ ባለ ታሪኮች ነን። ነገ እንከሰሳለን፣ ለፍርድ እንቀርባለን። ወብፁዓን ሊቃነ ጳጳሳት የአባት ስም የማይጠራበት ጳጳውን የማይጠራበት ጳጳሱን የማይጠራበት ቤተ መቅደስ ከሆነ ቤተ መቅደስ አይደለም። በዚያ በስልጣኑ የሚያገለግል ካህን ካለ ከስልጣኑ ይሻላል። ወይ ለምን እንጂ ቤተ ክርስቲያን እናስጨንቃታለን? ገንዘባችሁን አንፈልግም፣ ሀብታችሁን አንፈልግም፣ ገንዘባችሁን አንፈልግም። ንብረትነቱ ግን የማን ነው? የስደተኛው ህዝብ። አባት ሳትይዙ ከዛ አይደለሁም ከዛ አይደለሁም ብለው ለሚያስወርሩ ተባዮች ካልሆነ በስተቀር ህገ ልቡና ጠው ህገ እግዚአብሔር ጠብቆ የሚጓዙ ምዕመናን አይደለም። ይሰው የህግ መተዳደሪያ ይዞ መጓዝ ሞት ነው። የቤተ ክርስቲያን ህግ የሚያወጡ ሲኖዶስ ነው ህግ የሚያወጣው። በመንፈስ ቅዱስ ነው። የመንፈስ ቅዱስ ጉባኤ ነው። ትንሽ ጉባኤ ማለት ነው። የተበቃ አስተዳደር ጉባኤ ማለት ለመሆኑ አባ መርቆሪዎስን ለምን ከሀገር ወጡ? የማታውቁት ያልተረዳችሁ ሰዎች ግን ዝም ብለን በመብራት በመጠጣት ያየነው እንመሰክራለን፣ ምስክራችን ግን አትቀበሉትም። ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ግን ብነግራችሁ እንዴት አምናላችሁ? በግዴታ ነው ውጡ ተብሎ የወጡ ደብዳቤ የእነ አባይ ፀሐዬ የፈረሙት የእነ ታምራት ኃይሌ የፈረሙት ይሄ ነገ የተሸሸገው የተከደነው የተደበቀው ይገለጣል እኮ አይቀርም አይሰራችሁ። ፓትርያርክ አስገድዶ ማውጣት የኢትዮጵያ ቤተክርስቲያን ህግ ስርዓት አይደለም። ፓትርያርክ እያለ